ሰላም ጤና ክቡራትና ክቡራን ተመልካቾቻችን በዛሬው ወቅታዊ ፕሮግራማችን በተለይ በህልውና ዘመቻው ወቅት ተሳትፎ ያደረጉ እንግዳችን ጋብዘን ቆይታ እናደርጋለን እንግዳችን ከሚኖሩበት ከተመቻቸ ኑሯቸው ከሀገር አሜሪካ ኑሯቸውንም ቤተሰባቸው ልጆቻቸውን ትተው አስቀምጠው ህይወታቸውን ለመሰዋት ተዘጋጅተው የመጡ ናቸውና እሳቸው ጋር ምን ታዘቡ ስንልም ቆይታ እናደርጋለን በተለይ የለም አቀፉ ማህበረሰብ ደግሞ በወልቃይት ጠገዴ እና በማይካድራ የደረሰው ግፍ አለም አቀፉ ማህበረሰብ እንዲሁም ኢትዮጵያ ላይ ጫና እያደረጉ የሚገኙት የአሜሪካ ፖለቲከኞች ምንን አድርገው ነው በሚል ደረጃ ዶኪመንተሪ ሰርተው ለህዝብ አድርሰዋል ከሳቸው ጋር ቆይታ እናደርጋለን ተከታተሉን ጋብዛለሁ አቶ ዳኛቸው ተሾመ ይባላሉ አቶ ዳኛቸው እንግዳችን ስለሆኑ ሀሳቡን ሊያካፍሉን ስለመጡ እናመሰግናለን እኔ ማመሰግናለሁ ስለጋበዛችሁ ወይ መልካም እንደው ኢትዮጵያ ለማፍረስ ትህነግ ጦርነት ሲከፍት ምን ተሰማውት ምን ሀሳቡ ስለሆኑ ነው ሁሉን ነገር ትተው ህይወትን ለመሰዋት የሰሩትን ማጭር ዶክመንታሪ ለማየት ሞክረ ነበር ከዚህ ውልቃየት ላይ

ያለፉት 45 ዓመታት ከሻንጣ ውስጥ ነው ይኖር ነው ብል ኤግዛጅሬሽን ማጋነን አደለም እና ሀገራችን ኢትዮጵያ ጠዋ ስንነሳ የመጀመሪያው ሀሳብ ማታ ስንተኛ ደግሞ የመጨረሻው ሀሳብ እሱን ይዘን ይኖር ነው በቃ እኔ እንደዛ ነው ይኖርኩት እና ይሄ የህዋት ያነሳው የህሉና የኢትዮጵያን ህልውና ጥያቄ ላይ ሲያቀርብ እና የኢትዮጵያ መንግስት የአማራ ክልል አስተዳደር ክተት የሚል ጥሪ ሲያደርግ ያን ጊዜ ነው ወስኜ መታሁት እና በዛ ወቅት የኢትዮጵያ መኖር አለመኖር ከፍተኛ ጥያቄ ላይ ነበር የወደቀው እና በዛን ጊዜ ነው እንግዲህ እስተ ዛሬ ሜሪካችንን ኢትዮጵያ ኢትዮጵያ ስንል ኖረናል አሁን ደግሞ ለኢትዮጵያ መሞትም አለብን የሚል ግፊት ከውስጥ ስለነበረ ቤተሰቦችን ተሰናብቼ ልጆችን ተሰናብቼ ያው እንደ ኑዛዜ አርጌ ነው ጨርሼ መጣሁት እና ለመሰጡ ሱማ ጦርነት ሲኬድ መለሳለው ተብሎ አደለም የሚኬደው በዛ ሁኔታ ነው የመጣሁት ምን ምን ታሰቡ እንደመጡ በጠበቁት አገኙት ጦርነቱ ጦርነት አጥፊ ነው የሚስሉት ነገር አለና በተለይ ኢትዮጵያ እናፈርሳለን በሚሉት በኩል የነበረው ጫና ከባድ ነው እና በኩል የነበረው ራስን መከላከል አጥፊዎችን የማጥቃት ራሳቸውን ተከላክለ አጥፊዎችንም ደግሞ ወደ መጡበት እንዲመለሱ ራሳቸውን የማጥቃት የህዝቡ ምላሽን እንዴት ተመለከቱት በመጀመሪያ ጊዜ ያው የህዋት ዘራፊዎች ኢትዮጵያን 27 ዓመት መዝብረው ህዝባችንን ጨፍጭፈው ምሽጋቸው ሲገቡ ህዝቡ ያው የጠቅላይ ሚኒስትር አብይ መንግስት ወደ ፍርድም አልወሰዳቸው የሰረቃችሁትን ስረቁ ይዛችሁ በሰላም ተቀምጡ የሚል አይነት ነበረ የነበረው እጅ መሰንዘር ጀስቸር እና ያም አልበቃበሏቸው የኢትዮጵያን መከላከያ ሰራዊት በውድቅት ሌሊት ሲያጠቁ የኢትዮጵያ ህዝብ በዛን ጊዜ እኔንም ጀምሮ በከፍተኛ ቁጭት እና የመከዳት መንፈስ ነው የተነሳሳ ነው እና የህግ ማስከበር ዘመቻ የተባለው ጊዜ ሲጀመር በዛ መንፈስ በቁጭትና በመካድ ስሜት ነው የተነሳው እየቆየ ሲሄድ ግን የህዋት ኃይል ብቻ እንዳልሆነ ኢትዮጵያ ላይ የተነሳው የአሜሪካን መንግስት በተለይ ልክ እንደ ጦር አበጋዝ እንደ አዝማች ያህል ሆኖ ነበረ ይሄንን ጦርነት ሲመራ የነበረው ብንል ማጋነን አልነበረም አደለም እና እሱንም ደግሞ ኔ ያስደነገጠኝና እች ሀገር አለቀላት እና እንድረስላት የሚል ስሜት የተሰማኝ የአሜሪካን መንግስት ልክ የራሱ ጦርነት እንደሆነ አድርጎ ነበረ ለነሱ የሚያናፍሰው ከባይደን አድሚኒስትሬሽን ባይደን አገዛዝ ካወጣው ይሄ ኦርደር የሚባል ከፕሬዚዳንቱ ጽፈት ቤት የሚወጣ ትእዛዝ ምንም አይነት የህግ ማጽደቅ ሳያስፈልገው ሴኔትም ሆነ ተፈጻሚ የሚሆን ህግ አንድ አሜሪካን ዜጋ እንኳን እንዳይወጣና ይህንን መንግስትን ልዩ ኃይሉንም የህዝብ ኃይልንም እንዳይረዳ ይሄን ያደረገ ሰው እንደዚህ ይደረግበታል ንብረቱ ይወስዳል ይሄ ብሎ እኛን ሁሉ የማስፈራራት የማቀብ አዋጅ አውጥቶ ነው እነሱን ዛሬ ዚህ ደርሰዋል ነገ ሊደርሱ ነው በቀን 200 ኪሎ ሜትር እየተጓዙ ነው አዲስ አበባ በዚህ እሁድ ይገባሉ እኛ ዚህ ሮብ ስንደርስ አዲስ አበባ እሁድ ይገባሉ ብለው ለአሜሪካን ሲዝኖች እዚህ መልእክት ይላክ ነበር ለጓደኞቼ መልክ ደርሷቸዋል ውጡ አሁን ውጡ የሚል የኢትዮጵያ አየር መንገድ አይሮፕላን ከመሬት ወደ ሰማይ በሚነጨፍ ሚሳይል ይመታል እስተማለ ድረስ ይሄ ዲፕሎማቲክ ኮሚኒቲውን ረብሾ አገሪቷ እንደወደቀች አድርጎ ነበር ያቀረበው እና ያ ኢትዮጵያ ላይ የመጣው አደጋ ከአንድ ሽፍታ ወራሪ ኃይል የሚመጣ እንዳልሆነ በደንብ ተገንዝበናል እና ለዚህ ነው የመጣ ነው እኔ እንደ ኢትዮጵያ አሜሪካዊ ዜጋ የትውልድ ሀገሬ ላይ እንደዚህ ያለ ደባ ሲደረግ ቁጭ ብያላ በሚል ነው የመጣ ነው በተለይ በውጭ አላችሁት ይህን ነገር ስትሰሙ ህዝቡ ደግሞ ከዚህ በከፍተኛ የመከላከል ስሜት ውስጥ ነበር ሀገር ያለማስደፈር ሁሉም ወደ ጥሩ ግንባር ነበር በዚ ወቅትና እዛ ሲሄዱት ከዚህ አዲስ አበባ ተነስተ ሁድ ይገባሉ እየተባለ ፕሮፓጋንዳ በሚዲያ በቀጥታም በግልጽም እየታገዙ በአለም አቀፍ ተቋማት እና በሀገራት ጭምር እየታገዙ እየሄዱ እያለ እዛ ቦታው ላይ ሲደርሱ ምናገኙ ምን ተገነዘቡ ቦታ ላይ ሲደርስ እንግዲህ እኔ የሄድኩበት ግንባር የማይፀምሪ ግንባር የሚባለው ነው እና መጀመሪያ ሳምንት እዛ ስንደርስ ከሀአራተኛ ክፍለጠር ቴዎዶስ ክፍለጦር የሚባለው ዋናው ጥቃት ትግራይ ውስጥ የደረሰበት ክደቱና ጭፍጨፋ የደረሰበት ክፍለ ጦር ነው እዛ ውስጥ የነበሩ ሰራዊት አባላት የሚገርም እንደዚህ አየር ውስጥ እንደዚህ የሚታይ የሚዳሰስ አህል የቁጭትና የጀግንነት መንፈስ ነበራቸው እና እሱን አይቻለሁ እዛ ድብ ባህር ላይ ሰራዊቱ ሀረተኛ ክፍለ ጦር እዛ መጥቶ እኛም ከውጭም የመጡ ወዳጆቼ ጋር አብረን ሄደን እሱን ተመልክቻለሁ ከዛ በኋላ ደግሞ ህዝቡንም ደባርቅ በተለይ ደባርቅ ዳባት እዛ አካባቢ ያለ ህዝብ በጭናው ጦርነት ጊዜ ምን ያህል መስዋዕትነት እንደከፈለ ህዝቡ ሰራዊቱን ልክ መጽሐፍ ቅዱስ ላይ አንድ የሚናገር ነገር አለ ሙሴ እጁን ወደ ላይ ባነሳ ቁጥር የእስራኤል ኃይል ያሸንፋል እጁ ሲዝልና ወደታች ሲወርቅ ደግሞ ጠላት ኃይል ያሸንፋል ና ተሰብስቦ የሙሴን እጅ ወደ ላይ ያነሳ ነበረ ህዝቡ እንዳይደክምና እንዳይዝል በዛ አይነት መንገድ ነው የደባርቅና የዳባት እዛ አካባቢ ህዝብ ሰራዊቱ በጭና ጦርነት ላይ ኦልሞስት ደርሰው ነበር የደባርቅ ዩኒቨርሲቲ በራፍ ላይ ደርሰው ነበር ህዝቡን ጨፍጭፈው አጥፍተው እና በዛ ሁኔታ የተዋጋ ጀግና ህዝብ ነው እና ትናንሽ ልጆች ሴቶች እናቶች ሳይቀሩ ምግብ እየፈተፈቱ የታረደ ሰንጋ ስጋውን እየቆረጡ ወታደሩ እየተዋጋ እያጎረሱ በኮዳ ውስጥ ሀይላን ውሃ የሞሉ አንድ ጀነራል ዛ ሳናገረው ምናለኝ የት አለም ውስጥ ነው አንድ ሰራዊት ቀዝቃዛ ውሃ በኮዳው እየተቀዳለት የህዝብ መጥቶ እያጎረሰው የሚዋጋው የት አለም ውስጥ ነው ለዚህ ህዝብ አንድ ጊዜ ሳይሆን ዘጠኝ ጊዜ እንሞትለታለን ይለኝ ነበር እዛ ጉዳቱን ስንመለከት ወራሪው ሀይል በከፍተኛ ሁኔታ ጉዳት ፈጽሟል በቅርቡ የአማራ ክልል ዩኒቨርሲቲዎች ፎረም ለአምስት ወራት ያካሄደውን ጥናት ይፋ ሲያደርግ በገንዘብ ደረጃ ወደ 288 ቢሊዮን ብር የሚገመት ገንዘብ ዘርፏል አውድሟል ይሄ ወራሪ ሀይል ና በገበሬዎችም ብንመለከት እንግዲህ ወደ 50 ቢሊዮን በላይ አደሩን ሰብል አውድሟል እንደዚህ ከብቶችን ዘርፈዋል ሰርቋል አርዷል በተለያየ መንገድ ወደ ግማሽ ሚሊዮን የሚሆኑ የአማራ ክልል ዩኒቨርሲቲ ሚሊዮን የሚሆኑ የአማራ ክልል ተማሪዎችን ከትምህርት ውጭ እንዲሆኑ አድርጓቸዋል እንግዲህ ከአንድ ሺ አንድ መቶ በላይ የትምህርት ቤቶችን አውድሟል እና ይህን ሲያደርግ ከፍተኛ ቁሳዊና የስነ ልቦናዊ ጉዳት አድርሷል በሰብአዊ ጉዳት እንኳን ብንመለከት በተለይ ወደ 6985 ሰዎች እንግዲህ በጅምላ ገሏል በርካታ ሴቶችንም ደፍሯል ያደረሰውን ጉዳት እንዴት ነው የሚገለጸው ይሄ ሁሉ አሁን በተለይ ተማሪዎቹን እንኳን ብናይ በገንዘብ አንተም ነው እነዛ ሁሉ ከትምህርት ውጭ ሆነዋል የሞቱትም ሰዎች ብንቆጥር በጅምላ የገደላቸው ከጦርነት ውጭ አሉ ሰላማዊ ዜጎች እንትን አይሉ ጉዳቱ እንዴት ይገልጹታል ደሴ ልክ በተለቀቀች ማግስት እዛ ነበርኩኝ ሀይቅ የጋሸናም ላሊበላም ከዛ በኋላ ደግሞ በዚህ እኔ በቆየውበት በበረ በጨወር በዚህ በማይጸብሪ ግንባር በኩል አይቸዋለሁ ሁሉንም አይቸዋለሁ ማለት ይችላለሁኝ እና የደረሰው ጥፋት ፈረንጆች ኦፍ ቢብሊካል ፕሮፖርሽን የሚሉት ላይክ በታሪክ በመጽሐፍ ቅዱስ ውስጥ ያሉ ከፍተኛ አደጎች ካታስትሮፊክ በቃ መታሰብ የማይቻል ውድመት ያመጣ ጥቃት ነው ያደረገው ይህንንም ሲያደርግ ደግሞ ህዝቡ በተለይ አፋርና አማራ ውስጥ ያለው ህዝብ እንዳያገግም ከትውልድ ወደ ትውልድ እንዳያገግም ወደኋላ እንዲቀር የመሰረተ ልማት ተቋማትን የዚ ሄልዝ የጤና ተቋማትን በሙሉ አውድመዋል መሳሪያውን ሁሉ ዘርፎ ይለዋል የማይችለውን አፍርሷል አቃጥለዋል ትምህርት ቤቶችን እንደዚ ወደ አፋርና አማራ ክልል ውስጥ ከ1700 ያህል ትምህርት ቤቶች ነው ባነበብኩት ሪሰርች አረኩት ያየሁትና በአካል ከቆየውበት ቦታ አንዱ ለምሳሌ በረማርያም ውስጥ ያለው አንድ ትምህርት ቤት ነች ያለችው ኤሌመንተሪ ስኩል ያለችው ከዛ ወደ ዛሪማም ወደ ሌላም አካባቢ የምትመግብ እሷን ማውደ መብቻ አይደለም እንትኑን የልጆቹ የሚማሩበት ዴስኮች እና የሚቀመጡበት ላይ እንጨት ያለውን በሙሉ እንጨቱን ነቅለው ማገዶ አርገውታል እና ብረት በየቦታ ወዳድቆ ነው የምታየው ግርግዳው በሙሉ አፈሩን የተለሰነውን አፈር ነቃቅለው እንጨት ሄደው ከውጭ እንዳያመጡ እንጨቱን በሙሉ ነቅለው ማገሩን በሙሉ ሰርተውበታል ምግባቸውን አብስለውበታል እና ህፃናቶቹን ሳናገራቸው ምንድ ነው እዚህ የምትሰሩት ለምን ትምህርት ቤት የላችሁ አይ ትምህርት ቤታችንን ወያኔ ሞቀው ይላሉ እና በዛ አይነት ሁኔታ ነው ያለው እና እነኝ ልጆች እንግዲህ ሁለት አመት ትምህርት አልተማሩም ያንን ትምህርት ቤት ለመስራትም ሌላ ቢያንስ ቢያንስ ሁለት ዓመት ይፈጃል ቢያንስ ቢያንስ አሁን በረ ማርያም ያለውን ትምህርት ቤት ለማሰራት አሁን ስመለስ ገንዘብ አለው ብያለው ወዳጆቼን እና የክልሉ የዛ አካባቢ አስተዳደር ገንዘብ የለውም ብዙ የወደሙ ነገሮች አሉ እና እኛም ቢያንስ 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 እና ሰባተኛ ስምንተኛ የነበረ ልጅ እንግዲህ አሁን ሃይ ስኩል ዘጠነኛ ገብቶ መማር ሲገባው አራት አምስት ዓመት 14 የሆነ ሰው 18 1819 ሆነዋል በዛን ጊዜ ሸክም ለቤተሰብ እንዳይሆን ሄዶ ኩሊነትም ሆነ ሌላ ሌላ ስራ ነው የሚሰራው ትምህርት ቀረ ማለት ነው አንድ ትውልድ ቢያንስ ቢያንስ ያለ ትምህርት ተበትኖ ወደኋላ ይቀራል ጉዳቱ በጣም የታቀደበትና እና ትውልድንም ወደኋላ ማስቀረት ያክል ነው ምንም ጥርጥር የለም እዛ ላይ የደረሰው ጉዳት በዚህ አካባቢ በተለይ አማራ እና አፋር አካባቢ ልክ ናዚ ጀርመኒ ይሁዶችን ለማጥፋት ሲነሳ የተነሳበትም ምክንያት ከምድር ገጽ ሊያጠፋቸው ነው የተነሳው ከአቃተው ደግሞ እንዳያገግሙ አድርጎ እንዳይነሱ ለ1200 ዓመታት እንዳይነሱ አድርጎ ነው የበተናቸው እና እነህም ከዛ ባላነሰ መንገድ ነው ያንን የአማራና የአፋርን ክልል ህዝብ ውድመት ያደረጉበት እንዳይታከም እንዳይማር አርገው ለአንድ ዓመት ለ ለአስ ዓመት አደለም ለሚመጣው 3 ዓመት እንዳያገግም አድርገው ነው ጥፋት ያረቡበት ግን አንድ ነገር እኔ በዚህ አጋጣሚ መናገር የምፈልገው የአማራና የአፋር ክልል ከቲፒልፍ ከሚመራው ከትግራይ ክልል አጠገብ ስለሆነ ነው እንጂ ጅማ ቢሆን ከፋ ጠቅላይ ግዛት ወይ ክልል ወይ ክልል ወይንም ደግሞ የደቡብ ክልል ወይንም አፍ የሱማሌ ክልል ቢሆን የሚያጎራብታቸው ይሄንኑ ያረጉ ነበረ ምክንያቱም ተልኳቸው ኢትዮጵያን የማጥፋት ተልኮ ስለነበረ እና የቀረው የኢትዮጵያ ህዝብ ሁሉ ሊገነዘብ የሚገባው እዛ ከትግራይ አዋሳኝ ጋር ያለው ህዝብ የከፈለው ዋጋ ለሁላችንም ለኢትዮጵያ ህዝቦች ሁሉ የተከፈለ ዋጋ መሆኑን ሁላችንም ሊገባን ይገባል ልክ ኢትዮጵያን እንደ አንድ አካል እንደ ሰውነት አካል እንደ አንድ ኦርጋኒዝም ብንቆጥራት ያንን አካባቢ ከቲፒልፍ የሚገዛው አካባቢ ወረራ ከሚያካሄድበት አካባቢ ያለው ያንን የሸፈነው ልክ እንደ ቆዳ ብናየው የሰው ቆዳ ብናየው በሽታ ሲመጣ ከውጭ የሚመጣ ፊዚካል የሆነ አታክ ሲመጣ ጥቃት ሲመጣ ሾክ ሲመጣ ቆዳ ነው የሚከላከለው አሲድ ሲረጭ ቆዳ ነው የሚከላከለው አየር ውስጥ ያለ ተውሳክ ሲመጣ በቆዳ በኩል ይገባል ውሃ ውስጥ ስትገባ ወርምም ሆነ ልዩ ልዩ አይነት ተውሳክ ሲመጣ ቆዳ ይከላከላል እና ውስጥ ያለው ልብም ኩላሊትም አይምሯችንም የደም ስራችንም እዛ ውስጥ የሚመላለሰ ሁሉ ፕሮቴክት የተደረገው ውጭ ባለው አካል ነው እና ልክ የአማራና የኦሮሞ አፋር ክልል ኢትዮጵያን በዛ ሁኔታ ነው ከወያኔ ጥቃት ከቴፌልፍ ጥቃት ያዳናት እና የመጣውንም ውድመት አብረን ነው መከላከል ያለብን አዲስ አበባ መርካቶ የሚነግነው ነጋዴ መነገድ የቻለው ማትረፍ የቻለው እዛ ዋጋ ስለከፈለ የ17 ዓመት የአፋር ወጣት ነብሱን ለመሰዋት እዛ ስለሄደ ስለታገለ ነው ይሄኛው እዚ ቁጭ ብሎ ንግድ መነገድና ማትረፍ የቻለው ደባርቅ ውስጥ የ18 ዓመት ልጃገረድ ተነስታ ስለተዋጋችና በጥይት ተቆራርጣ ስለሞተች ነው ይሄኛው እዚህ ወሊሶ ውስጥ ንግድ መነገድና ማትረፍ የቻለው እና በዛ አይነት በሆሊስቲክ በሆነ በኢትዮጵያዊ መንፈስ ካላየ ነው በስተቀር ይሄ ጥቃት እዚህ ክልል ላይ መጣ እዚህ ክልል ላይ መጣ ብለምናስብ ከሆነ አገራችን አትጸናም እና ይሄንን ማሳሰብ ፈልጋለሁ ስለዚህ ልቦና ጉዳቱንም በዚህ መልኩ ነው ማከም ያለብን ልክ ነው ልክ ነው ያለው አሁን ህፃን ልጆች አሉ አንድ ወዳጄ የሰባት ዓመት ልጅ አለው እና ይህንን በጭና የተደረገውን ጥቃት ተኩሱን ከባድ መሳሪያ ሲተኮስ ሲያይ አይተኛ ምስታሁን ድረስ ለሊት ይባንናል መጡ ብሎ ይነሳል በዚህ አይነት ሁኔታ አንድ ትውልድ ተበላሽቷል ማለት ነው ስነ ልቦና እንኳን ደረጃ በሌላ በኩል ደግሞ ስታየው ህዝቡ ራሱ ይሄን የህፃን ልጅ አይምሮ ውስጥ ያለውን ችግር አወራን ትልልቆች ሰዎችም አይምሮ ውስጥ ያለው ችግር አሁንማ በእልህ ስለሚመጡ ከፍተኛ አደጋ ያደርሱብናል ና አይደገምም አይደረግም ከዚህ እንማራለን ለሁለተኛ ተዘጋጅተ እንኖራለን የሚል ኢትዮጵያዊ ምላሽ ይዘን ነው መቆም ያለብን አሁንም እየተዘጋጁ ነው አይደል በተለይ አሁን የተለያዩ ዝግጅቶችን እያደረጉ ነው በወልቃይት በኩል ጽሰን የመውጣትና ያን አካባቢ መቆጣጠር ፍላጎት እንዳላቸው በየቀኑ እየገለጹ ነው የሚገኙት ና አካባቢውን ስንመለከት እንግዲህ በጣም ስትራቴጂክ ልንለው የምንችለው አካባቢ ነው ሌሎቹ ቀደም ሲሉ የገለጿቸው ሀገራትም በዛ በኩል በር ካገኙ ኢትዮጵያ ማፍረስ የሚፈልጉ መቸስ ቋሚ የሚባሉ ጠላቶች አሉ ምንም እንኳን ኢትዮጵያ ቋሚ ጠላት አለኝ ብላ በውጭ ፖሊሲዋ የፈረጃቸው ሀገር ባትኖርም በቋሚነት ግን ኢትዮጵያ እንድትፈርስ የሚሰሩ አካላት እንዳሉ ይታወቃል ና ለነዛ እድል ይፈጥራል ና በምን መልኩ ነው መዘጋጀት መታጠፍ አህጉሩ ቀጠነው ነው የምስራቅ አፍሪካ እንዲረጋጋ ማድረግ የሚቻለው በምን መልኩ መከላከል ሲቻል ነው አሁን እየተዘጋጁበት ያለውን ጥቃት አሁን እየተዘጋጁበት ያለው እነሱ ብቻ አይደሉም። አሁን እየተዘጋጀ ያለው በምራባ ያን ነው ይባለው በእነሱ ደረጃ አሁን ስትመለከት የአምነስቲ ኢንተርናሽናል እና የማን ራይት ዋችን በምንም ሁኔታ አንዲት እንኳን ቅንጣት ያህል እውነት ያላዘለ ሪፖርት በጠቅላላ በውሸት ላይ የተመሰረተ ሪፖርት ይዘው መቶ ምናምን ሺህ የትግራይ ተወላጆች ከዚህ ከወልቃ ጠቀዴ ከሁመራ ተባረሩ እንደዚህ ያለ ግፍ ደረሰባቸው የዘር ማጽዳት ተደረገባቸው ምና ብለው ሲጽፉ እውነቱን አተውት አይደለም የራሱ ኦሻ የትግራይ ክልል አስተዳደርም ራሱ የዛሬ አራት ዓመት 439459 ህዝብ ያለበት ያለውን አካባቢ ያለውን የወልቃ ጠገድ የጠለምትን አካባቢ 7000 ተፈናቀለበት ብለው ሪፖርት ሲያቀርቡና እዛ አካባቢ ያለው መከላከያ ሰራዊት የልዩ ኃይል ፋኖ መውጣት አለበት በነሱ ፋንታ ህግ አስከባሪ የውጭ ኃይል መግባት አለበት ብለው ሪፖርት ሲያደረጉ በማግስቱ ደግሞ የአሜሪካን መንግስት ተነስቶ ልክ ነው እዚህ አካባቢ ዘር ማጥፋት ተደርገዋል እና ዓለም አቀፍ አዊ የሆነ ምላሽ ያስፈልገዋል ብሎ ጦሩን ወደ ሱማሌ በዚህ ምናምን ሲያደረግ ስታየው ጦርነቱ ከወያኔ ቲፒኤልኤፍ አይደለም እየተዘጋጀ ያለው እነኚ ኃይሎች ሁሉ ናቸው እየተዘጋጁልን ያሉት እና እኛ ማድረግ ያለብን አንደኛ ሊያረጉ ያሰቡት እኩይ ተግባር ዋጋ እንደሚያስከፈላቸው ከአፍጋኒስታን ተማሩ ከቪየትናም ተማሩ ይሄን አካባቢ መልሰን ለህዋት ለትግራይ ወራሪ ኃይል እንሰጣለን ብሎ ማሰብ እብደት ነው ዋጋ ያስከፍላችኋል አፍጋኒስታንን ልክ የህፃን ልጆች ጨዋታ ነው የሚያደረገው ይሄ ሰማይ ዝቅ ቢል መሬት ከፍ ቢል የማይደረገውን የማይታሰበውን አታስቡ ብለን ካሁኑ ማስጠንቀቅ ይኖርብናል ለዚህ ነው እኔ ይህንን ወልቃይት የደምንባ የሚለውን ዶክመንተሪ በእንግሊዝኛ ሰርቼ በቦታ ሆኜ እቺ ምድር እኔ እንደ ኢትዮጵያዊ አሜሪካዊ እቺ ምድር መቀበሪያ ትሆናለች ይህን ቦታ የምትነኩት መጀመሪያ በኔ ሬሳ ላይ የመጀመሪያ የምትረማመዱት ሬሳ የኔ ይሆናል ከዛ በኋላ ደግሞ በሚሊዮን የሚቆጠሩ ኢትዮጵያኖች ይህንን ለማድረግ ተዘጋጅተዋል አስቡበት የማይታሰብ የማይደረግ ነገር ውስጥ አትግቡ የሚል መልእክት ለማስተላለፍ ነው millions ኦፍ ethiopians are ready to kill and die for the right of the people of workai to live and thrive in their ancestral land. እና ይህንን በሙሉ እንደ ኢትዮጵያውያን በሙሉ ይህን መልክት ማስተላለፍ አለብን በተለይ የአሜሪካ መንግስት እና የአሜሪካን መንግስት አገልጋዮች ገረዶች ልትላቸው የምትችል አገሮች አሉ አሜሪካን መንግስት ያለውን በጠቅላላ የሚቀበሉ ለነሱ ማሳወቅ ያለብን ይሄንን ነው ዋጋ ያስከፍላል በአለም ዙሪያ ያንን አካባቢ ይበትናል ያንን አካባቢ ለትግራይ ወራሪ ኃይል መስጠት ማለት ኢትዮጵያን መበተን ማለት ነው ኢትዮጵያን ብቻ ሳይሆን ኤርትራንም መበተን ማለት ነው እዛ አካባቢ ያሉትን የአፍሪካን ሀገሮችንም ደግሞ በዚህ ሁኔታ የሚበትን ከፍተኛ ድማሚት ቀብረዋል ማለት ነው እና ሊያስቡበት ይገባል ዩሮፕን ሌላውንም አካባቢ የስደተኛ መስፈሪያ ለማድረግ የመከራ ፋክተሪ ለማድረግ ካልፈለጉ በስተቀር ይህን ሊያስቡበት ይገባል አፍሪካን ጠቅላላ የሚያናጋ ሂደት ነው የሚሆነው ይሄ እና ይህን እንዲገነዘቡ መንግስትም ሊያሳስባቸው ይገባል የኢትዮጵያ ህዝብም ደግሞ በአንድ ላይ መጮህ ይገባል ይገባዋል በዚህ አጋጣሚ በአለም ዙሪያ ያሉ ኢትዮጵያውያን ይህንን እንግዲህ ይህንን እኔ ፊልም አይደለም ለኢንተርቴንመንት የተሰራ አይደለም ፈረንጆቹ በተለይ የአሜሪካን እና የሮን ፖሊሲ ሜከርስ እንዲገባቸው ይህንም ፊልም ለፈረንጆቹ አሜሪካን ሀገር ያሉ ኢትዮጵያውያን ለሴነት ለሴኔተሮች በሙሉ ለነሱ አስስታንቶች ፔጅ ሚሏቸው ለነሱ ሁሉ እንዲያስተላልፉ እንዲልኩላቸው በኢሜል ሃውስ ኦፍ ሬፕሬዘንታቲቭስ ላሉም እንደዚሁ ዩሮፕ ውስጥ ያሉ ካናዳ ውስጥ ያሉ ሜምበርስ ኦፍ ኮንግሬስ በሙሉ እንዲያስተላልፉና። ሊያመጡ ያሉት መከራ በኢትዮጵያ ውስጥ ብቻ አያበቃም በዓለም ዙሪያ ፍንዳታው የሚሰማ ንቅናቄው የሚነዝር ከፍተኛ ጉዳት እንደሚያመጣ ማወቅ አለባቸው አንድ ትሪሊዮን ዶላር የሚጠጋ ገንዘብ የሚዘዋወረው በዚሁ ቀጠና ነው እንግዲህ ንግድ የሚነግዱት ራሳቸው ምራባያን ናቸው በከፍተኛ ሁኔታ ምንም እንኳኛ ምንትን ብንሆን ነዳጅ የሚያመላለሱት በዚሁ ቀጠና ነው በግልፍ አካባቢ የሚንቀሳቀሱት ከምዕራብ ከኢሲያ የሚመጣው ይሄ አካባቢ ነው የቀይ ባህር ና ይሄ ካልተረጋጋ ልነሱም ችግር እንደሆነ መገንዘብ ይኖርባቸው አንዳንድ ጊዜ በራሱ የተሞላ ግለሰብም ሆነ በራሱ የተሞላ መንግስት ከሱ በላይ ምንም ያለ አይመስለውም እና የአሜሪከን ፖሊሲ ሜከርስ እና በተለይ የአሜሪካን አስተዳደር ባይደን አስተዳደር በጣም ያበጠ ይመስለኛል ከኛ በላይ ምንም የለ የሚል የረሱ ይመስለኛል ሶማሌ ውስጥ የተደረገውን ሶማሌ ውስጥ እንዴት የአሜሪካን ወታደሮች በሶማሌ ተከላካይ ኃይሎች እንደ ሞተ ውሻ መሬት ላይ እየተጎተቱ ሲወሰዱ እሱን የረሱ ይመስለኛል እኔ እንደ ኢትዮጵያዊ አሜሪካዊ እንደዛ ያለ ግፍ አሜሪካን ወገኖች ላይ እንዲደርስ አልፈልግም ይሄ መንግሥት ግን የባይደን አስተዳደር ወደዛ እየሄደ ነው ያለው እና ተረስቷል ቤትናሙም የሶማሌውም የአፍጋንስታኑም በቀደም የሆነው በሽሽት ህዝቡን አስጨርሶ ጅራቱን እግሩ መሃል አርጎ የሸሸው እና ሲሸሽ በሱ ተማምነው የተቀመጡ ኃይሎች ሊያድናቸው እንኳን አልቻለም የአይሮፕላን ጎማ ላይ እየተንጠለጠሉ ከላይ ከ30400 ሜትር በመያዝ አቅቷቸው ሲንከሰከሱና ሲፈጠፈጡ አይተናል ይሄን ያደረገ አስተዳደር ነው የባደን አስተዳደር እንደገና መልሶ ሆርኖፍ አፍሪካ ውስጥ የዛን መከራ ሊያመጣ የሚሞክር እና በአለም ዙሪያ ያሉ ኢትዮጵያውያን ይህንን ማስተጋባት አለባቸው በተለይ ሚዲያዎቹ አሁን ያሉት እርስዎ ጥሩ ጅማሩ ነው በእንግሊዝኛ ሰርተዋል የ 1 ድ ደቂቃ ዶክመንተሪ ነው ማንኛውም አለም ማየት በአጭር ጊዜ ውስጥ ሀሳቡ እንዲገነዘብ የሚረዳ ነው በዚህ በኩል አለም አቀፍ ሚዲያዎች ና እነዚህ አካላትም እንዲያውቁት ለማድረግ በሚዲያ ደረጃ ና ውጭ በሚኖረው ኢትዮጵያዊ በምን መንገድ ነው መሰረት ያለበት አሁን ያሉትን ሀሳብ እንዲገነዘቡት ሌሎቹ እንግዲህ እዛ ላይ መርዳት የምትችሉ እንደናንተ ያሉ የሚዲያ አውትሌት ያላችሁ ይህንን ቪዲዮ ሊንኩን አርጋችሁ ለኢትዮጵያ ወገኖቻችን አሜሪካን ሀገር ካናዳ ዩሮፕ አረብ ሀገር አፍሪካም በየቦታው ያለ በሙሉ የአሜሪካን አስተዳደር የባይደን አስተዳደር እያረገ ያለው የማይታሰብ ሊደረግ የማይገባ ከፍተኛ አደጋ አለ እና እባካችሁ ይሄንን ከመደረጉ በፊት ቢፎር ስቱ ሌት ጊዜው ሰአልፍ አሁኑኑ እንዲያቆም ዘመቻ እናርግ የሚል ግፊት ማድረግ ይኖርብናል እና እኔ እንግዲህ በምችላት እንደ አንድ ግለሰብ አንድ ተራ ግለሰብ የምችለውን አርግ ያለው ግን ህዝብ ካልተባበረና ሁላችንም አብረን ካልጮህን ይሄ የውሸት ትርክት ልክ እንደ አምነስቲ ኢንተርናሽናል እና ማን ራይት ዋች የሌለ ህዝብ ገና ለሚመጣ 30 አመት ያልተወለደ ሰው ሁሉ ጨምረው እነኝ ሁሉ ተሰደዋል ብለው የውሸት ፋብሪኬት አድርገው እንደ ጮሁ ያ እውነት ተደርጎ ይወሰዳል እኛ መጮ ስለ አቃተን ስለ ሰነፍን በዚህ አጋጣሚ ደግሞ ማለት የምፈልገው መንግስት ራሱ የኢትዮጵያ መንግስት የፌዴራል ገቨርንመንቱ ሎቢንግ ስራ ስለማይሰራ ነው ውሸት እውነት እየሆነ የሚከረፋው እንደ ቆንጆ ጣም እየተደረገ በአለም ዙሪያ የሚስተጋባው የኢትዮጵያ መንግስት የጠቅላይ ሚኒስተር አብይ አስተዳደርም ይህንን የሎቢንግ ስራውን ለእኛ ለተራ ሰዎች ከጠዋት ነጋ ጠባ ቤት ኪራይ ከፍ ኢቨን ሳውት ሱዳን እንኳን ችን የምታክል ሀገር ትናንት የተመሰረተች ሀገር በአመት እስከ ሶስት ሚሊዮን ዳለር ደስ ታጠፋለች ለሎቢንግ እነ ኢጅፕት ከ15 ሚሊዮን በላይ ያጠፋሉ የእኛ መንግስት ግን ያንን እንደ ዋጋ አልቆጠረውም እና ስራ ስላልሰራበት ይኸውና ውሸት እውነት ሆነው ያው ጠቅላይ ሚኒስትር አብይንም አሁን እዚህ በቀደም ከመቶ በጣም ተጽዕኖ ያደረጉ ግለሰቦች ብላን ብሎ ያወጣው ላይ ልክ እንደ አጋንንት እንደ ናዚ ነገር አድርጎን ያቀረባቸው ይሉ ሁሉ የሆነው የእኛ ህጋዊና ፍታዊ የሆነ መከላከል ጦርነት አሁን ቲፒልፍ ህወት ያን ሁሉ አርጎብን ያንን ለመከላከል መንግስቱን ለማጽናት ሲሄዱ ያንን ሁሉ በሌላ መንገድ ተርጉሞ የማጠልሸት ምክንያቱም በእኛ በኩል ሥራ የሚሰራልን ፕሮፌሽናል የሆነ በአለም ዙሪያ የሚሰራ የሎቢንግ ሀውስ ስለሌለን የለን ጉዳት ደርሷል ቀደም ሲል እያነሱት ነበር እንደ ኢትዮጵያ ጉዳቱን የኢትዮጵያን አድርገን መልሶን መቋቋም መልሰን የደረሰውን ነገር መገንባት ይኖርብናል እንደነዛ ስናደርግ በተለይ በኢትዮጵያ የሚመጡ ጥቃቶች ጉዳቶች ሁሉም ሆነው ኢትዮጵያን ማቆም ይቻላል የሚል ሀሳብ እያነሱልኝ ነበር እና ይህንን አጠናክሮ ጉዳት የሁሉም እንደሆነ መስራት ማቋቋም ነገ የሚመጡ ጥቃቶችን ለመከላከል እድል ይፈጥራል ማለት እንችላለን ልክ የአንድን ሰው ለምሳሌ ዘብ ስታቆመው እናንተ ጥሩ እንቅልፍ ስትተኛ ያንተ ጥሩ እንቅልፍ እንድተኛ ዘብ ያቆምከው አካል ህይወቱን ነው የሰጠው እንግዲህ እዛ ዘብ ሲቆም ብዙ አደጋ ሊመጣ ይችላል በተለይም የጦርነት ቀጠና ውስጥ ሆነ ጥሩ እንቅልፍ ስትተኛ ና እኛ ስናንኮራፋ ለዛ ለሚጠብቀው ክፍል የሚጠብቅበት ኃይል ካልሰጠኸው መከላከያ ካልሰጠኸው ነገሮች ወደ መጥፎ ሲሄዱ ደግሞ የሚያስተጋባበት ፊሽካ እንድትሰማው የሚያረ ካላረክለት ጆሮህ ላይ የሚደፈን መድፈኛ አድርገ ቤትህን ሳውንድ ፕሩፍ አድርገ ከተኛህ ያ አደጋ አንተ ይደርሳል ማለት ነው እና አሁንም ያ እንዳይሆን እሰጋለሁኝ በዛ አካባቢ ያለው የሁላችንም ጠላት የሆነው የቲፒልፍ ኃይል በየቀኑ የሚከላከለው ህዝብ ስራውን ትቶ ባጃጁን ሸጦ ሚስቱንና ልጆቹን ትቶ ቅድም ያልኩ አቪራ ተራሮች የሚባሉ ኮሶበር ድረስ የ16 ዓመት ልጆች 13 14 ሰዓት በግር ሄደው የሚጠብቋትን ኢትዮጵያ ነው ያየሁት በኢትዮጵያ ምን ያህል ዋጋ እየተከፈለ እንዳለ ያየሁት እዛ በጠለምት ወረዳ አቢራ ተራሮች ወደ ኮሶበር ወደታቸ ወደ መጨረሻው አካባቢ ሄጄ ካየሁኝ ወዲያ ነው እና ያ ዋጋ የሚከፈልለት ህዝብ ቁጭ ብሎ እየነገደ እያተረፈ እየጠጣ እየበላ እየደነሰ ያንን ማድረግ የቻለው ማ ዋጋ እየከፈለለት እንደሆነ ካላወቀ ትልቅ ውድቀት ውስጥ እንሆናለን ሁላችንም የዛን በትር እንቀምሳለን ማለት ነው ያ ደግሞ ለሀገርም ችግር ነው እናመሰግናለሁእናመሰግናለሁ ክቡራትና ክቡራን ተመልካቾቻችን ከአቶ ዳኛቸው ተሾመጋ የነበረን ቆይታ ይህን ይመስላል በተለይ ቀደም ሲል በህልውና ዘመቻው ወቅት የታዘቡትና እርሳቸውም ተሳትፈው ምን ሁኔታን ታዘቡ በሚለው ጉዳይ ዙሪያ ቆይታ አድርገናል እንግዳችን እዚህ መተው ይህን ሀሳብ ስላካፈሉን እጅግ እናመሰግናለን ፕሮግራሙን አዘጋጀው ወደ እናንተ ያቀረብኩት አንዷ አለምናን ሙሴ አለማየሁና እናት ሀይል መስቀል መስቀሌ ካሜራ ባለሙያዎቻችን ነበሩ ስለተመለከታችሁን አብራችሁን ስለነበራችሁ አመሰግናለሁ ጤና